Two neighbors who share the same ancestry, a common history, speak nearly the same language, follow the same church, yet often seem to find themselves at odds with each other. Russia and Ukraine. ከተጀመረ 112ኛ ቀኑን ያስቆጠረው የሩሲያ ዩክሬን ጦርነት ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሸጋገሩ እየተነገረ ይገኛል። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት አሁንም በመድረና ባየር ላይ ውጊያ እየቀጠለ ሲሆን ሁለቱም ሀገራት ከሚሳኤል በተጨማሪ በድሮን የሚፈጽሙ ጥቃት ተባብሶ ቀጥሏል። የዩክሬን ወታደራዊ ምንጮች እንደተናገሩት ከሆነ በዩክሬን አዶኔስክ ክልል ኮራኮቭ አካባቢ የሚገኘው የሩሲያ ጦር በቀን ከ200 እስከ 300 ሜትር ወደፊት እየገሰገሰ መሆኑን ተናግሯል። ሩሲያ ከዩክሬን ጋር የገጠመችውን ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬንን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው ፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬን መሬት መቆጣጠሯንም ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለውን ተቋም ዋቢ በማድረግ የወጣ መረጃ ያመለክታል። ይበንድ እንዳለ በመጪው ጥር ላይ ስልጣናቸውን የሚያስረክቡት የአሜሪካው ፕሬዝዳንት ጆ ባይደን በቅርቡ ሩሲያን መምታት የሚያስችል ሚሳኤል ለኬቭ መፍቀዳቸውን ተከትሎ ግጭቶቹ ተባብሰዋል። ባይደን ስልጣን ከመልቀቃቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊሰጡ ይችላሉ በሚል ኒውዮርክ ታይምስ መዘገቡን ተከትሎ ቁጣቸው ያየለባቸው ፑቲን አሜሪካ ዩክሬንን የኒውክሌር መሳሪያ የምታስታጥቅ ከሆነ በመድር ያለውን ሁሉንም መሳሪያ አጠቀማለሁ ማለታቸው አይዘነጋም። ይህ ያስደነገጣት አሜሪካ ታዲያ የኒውክሌር መሳሪያ ለመስጠት አላሰብኩም በማለት ነገር እያለዘበች ትገኛለች። ጦርነቱ ግን ተባብሷል። ወዲ ሁሉ አዲስ ሚዲያ ተከታዮች በዛሬው ዝግጅታችን የፑቲን ቆራጥነት ያስደነገጣት አሜሪካና ዩክሬንን ነገር እንመለከታለን። አብራችሁን ቆዩ። ሀገራቸው በዩክሬን ላይ ጦርነት ከከፈተችበት ከ2022 ጀምሮ የኒውክሌር ጦራቸው በተጠንቀቅ እንዲቆም ሲያሳስቡ የነበሩት ፕሬዝዳንት ፑቲን በቅርቡ ደግሞ የኒውክሌር ጦር መሳሪያ አጠቃቀምን የተመለከተ ፊርማ አኑረዋል። የምዕራባውያንን አስደንግጦ እንደ ጀርመን ያሉ ሀገራት ዜጎቻቸውን ከጦርነት የሚከላከሉበት ጉድጓድ እንደሚስቡ አድርጓቸዋል። የዓለሙ ማህበር ዋና ጸሐፊ አንቶኒዮ ጉቴሬዝም ቢሆኑ ዓለም ወደ ኒውክሌር ጦርነት እየተንደረደረ መሆኑን በ1991 ከሶቪየት ህብረት መፍረስ በኋላ የኒውክሌር ጦርነት ስጋት በጥፍ መጨመሩን ዋቢ አድርገው አብራርተዋል። እርግጥ የእሳቸው ማህበር የዓለምን ሰላም እየነሱ ያሉትን ምዕራባውያንን ተው ሲል ባንሰማም የኒውክሌር ጦር መሳሪያ አሽቀደድሞ መቀጠሉና ስጋት ስለመሆኑ ያነሱት ሀሳብ ግን ልክ ነው። ስልጣናቸውን ለማስረከብ የተቃረቡት የአሜሪካው ሽማግሌው ፕሬዚዳንት ጆ ባይደን በቅርቡ ለዩክሬን የዕዳ ስረዛ ከማድረግ ባለፈ ሩሲያን ከርቀት መምታት የሚያስችላትን ሚሳይል እንድትጠቀም መፍቀዳቸውን ተከትሎ ሩሲያ በወሰደችው አጸፋ በርካታ የዩክሬን መሰረተ ልማቶች ወድመዋል፣ ፈርሰዋል። በሌላ በኩል ከሰሞኑ በኒውዮርክ ታይም የወጣው መረጃ ባይደን ከጥር ወር ከነጩ ቤተ መንግስት ከመውጣታቸው በፊት ሀገራቸው ለዩክሬን የኒውክሌር የጦር መሳሪያ ልትሰጥ ትችላለች መባሉን ተከትሎ በሩሲያ በኩል ተጠንቀቁ የሚል ምላሽ ሲመጣበት፣ በሌሎች ሀገራት በኩል ደግሞ ፍርሃት አጭሮበት ሰነባብቷል። የአሜሪካን ድርጊት አውሮፓውያን ሳይቀር ሲቃወሙት ሰነባብቷል። እናም ዋሽንግተን ለጎረቤቴ ኬቭ የኒውክሌር አረሮችን ለመስጠት ካሰበች ያለኝን መሳሪያ ሁሉ ልጠቀም እችላለሁ ማለቷን ተከትሎ አሜሪካ የደነገጠች በሚመስል መልኩ ምላሽ ሰጥታለች። አሜሪካ ዩክሬን ከሶቪየት ህብረት መፈራረስ በኋላ ያጣችውን የኒውክሌር ጦር መሳሪያ መመለስ እቅድ እንደሌላት የዋይት ሀውስ የብሔራዊ ደህንነት አማካሪ ጄክ ሱሊቫን ተናግረዋል። ባይደን ስልጣን ከመልቀቃቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊሰጡ ይችላሉ ስለሚለው የባለፈው ወር የኒውዮርክ ታይምስ ጋዜጣ ሪፖርት ተጠይቀው ነው ሱሊቫን ይህን አስተያየት የሰጡት። በቅድ አልተያዘም። አሁን እያደረግን ያለነው ዩክሬን የመደበኛ ውጊያ አቅሟን አሳድጋ ሩሲያ እንድትከላከል እንጂ ኒውክሌር ለማስታጠቅ አይደለም ማለታቸውን ሮይተርስ ኢቢሲ ኒውስን ጠቅሶ ዘግቧል። ባሳለፍነው ሳምንት ይህ ሀሳብ ፍጹም እብደት መሆኑንና ሩሲያ ወደ ዩክሬን ጦር ያዘመተችውም እንዲህ አይነት ክስተቶችን ለመከላከል መሆኑን መግለጡ አይዘነጋም። ኬቭ ሶቪየት ህብረት በ1991 ከፈራረሰች በኋላ የኒውክሌር ጦር መሳሪያ መውረስ የቻለች ቢሆንም በ1994 የቡዳፔስት ስምምነት አሳልፋ ሰጥታለች። ዩክሬን የኒውክሌር ጦር መሳሪያውን አሳልፋ ለመስጠት ስትስማማ በምላሹ ሩሲያ፣ ዩክሬን እና ብሪታንያ የደህንነት ዋስትና ሰጥተዋት ነበር። አሁን ፑቲን አፍረዋል። በአሜሪካ ድርጊት ተበሳጭተው ለዩክሬን ያልተሳካ የሚሳይል ሙከራ አሁን አቀፍ የአጸፋ እርምጃ መውሰድ መጀመራቸውን የገለጹት ፕሬዚዳንት ፑቲን ምዕራባውያን ካላረፉ የከፋ ውድመት ይከሰታል እያሉ ነው። እሳቸው በሚታወቁበት ቁጣ በተሞላው ንግግራቸው በዋና ከተማ ኬቭ የሚገኙ ማዕከላትና ማዘዣ ጣቢያዎችን ኢላማ አደርጋለሁ ሲሉ ዝተዋል። አዎ፣ አሜሪካ በሩሲያ እርምጃ ተደናግጣለች።
ፑቲን የሚናገሩትን የሚፈጽሙ የጦር ኃይላቸውን ለፕሮፓጋንዳ መስሪያ ሳይሆን ሀገራቸውን ለመከላከል እንደሚጠቀሙበት ጠንቅቃ ታውቃለች። እናም ለኬቭ የኒውክሌር መሳሪያ አልሰጥም የሚል ተማጽኖ መሰል ንግግርም አሰምታለች። አሁን እየመረራትም ቢሆን በዩክሬን ምድር ሽንፈትን እየተጎናጸፈች እንደሆነ ንግግሯ አመላካች ነው። አሜሪካ በተለያዩ ሀገራት በእጅ አዙር ገብታበት እንደተሸነፈችባቸው ጦርነቶች ሁሉ በዩክሬንም ዳግም እጅ ለመስጠት ተቃርባለች። የአሜሪካን አሸናፊነት አስቀጥላለሁ ሲሉ የነበሩት ባይደን መጨረሻቸው ሽንፈትና ውርደት የሚሆን መስሏል። በዩክሬን አስታከውና ኔቶን ተጠቅመው ሩሲያን ማፈራረስ አሊያም መውረር አላማ አድርገው ባስጀመሩት ጦርነት 27% የዩክሬንን ግዛት አሳጥቶ በመቶ ሺዎችን የሚቆጠሩ አስገድቶና አስገድሎ ጦርነቱ ሊቋጭ ተቃርቧል። በዚህ መሀል የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለጠላት ጥቃት አጸፋዊ የኒውክሌር ጥቃት ምላሽ በመስጠት ላይ ያተኮሩ መጠነ ሰፊ የኒውክሌር ኃይል ልምምዶችን በሀገራቸው በኩል አድርገዋል። የሩሲያ መከላከያ ሚኒስቴር አንድሬ ቤሎሶቭ ልምምዱ ሩሲያ በጠላት የኒውክሌር ጥቃት ቢደርስባት የሩሲያ ስትራቴጂካዊ ጥቃት ኃይሎችን ለተቀናጀ የኒውክሌር ምላሽ ለማዘጋጀት ያለመ ነው ብለዋል። ፑቲን የሩሲያ የኒውክሌር ጦር መሳሪያ ለሀገሪቱ ሉዓላዊነትና ደህንነት ወሳኝ መሆኑን በተለይም በዩክሬን ግጭት ምክንያት ከምዕራብ ዓለም ጋር ያለውን ውጥረት እያባባሰ መምጣቱን በመጥቀስ ዩክሬን በምዕራብ ዓለም የተደገፈ የጦር መሳሪያ ተጠቅማ ሩሲያ ውስጥ ዘልቃ ገብታ እንድታጠቃ መፍቀድ ጦርነት እንደ መጫር ይቆጠራል፣ አልፎም የኒውክሌር ጦርነት ያስከትላል ሲሉ ኔቶን ማስጠንቀቃቸው ይታወሳል። አሜሪካና አጋሮቿ በሽንፈት ያፈሩበት የዩክሬን ጦርነት መቋጫው አንድም የትራምፕን መምጣት መጠበቅ አሊያም ደግሞ በኬቭ በኩል በበቃይ መዘረርን እየጠበቀ ይገኛል። ትራምፕ የዩክሬን ጦርነት አሜሪካን ለተጨማሪ ወጪ የዳረገ ነው በሚል ወደ ነጩ ቤተ መንግስት በገቡ ማግስት እንደሚያስቆሙት ዝተዋል። እሱ አንድ ወር የማይሞላ ጊዜ ነው የቀረው። እናም የሩሲያ ዩክሬን ጦርነት እንዲያበቃ የትራምፕን መምጣት ወይስ ዩክሬን ራሷ እንደተሸነፈች ማመኗን መጠበቅ ይኖርብን ይሆን? አብረን የምናየው ነገር ነው።